ማንኛውም ሰው እርዳታ መስጠት ይችላል። እርዳታ ለመስጠት ብዙ ነገር ማወቅ አያስፈልግም። በብዛት የደም መፍሰስ። በመጀመሪያ በቀጥታ የቆሰለው ቦታ ላይ በመጫን ወይም ዝቅ ብሎ በመጫን እግር እና እጅ አካባቢ ላይ ጫና በማሳረፍ እንዲሁም አካባቢውን ሁሉ ተጭኖ ለአምስት እና ለአስር ደቂቃ በቀጥታ ተጭኖ መያዝ። ምንም ነገር ማድረግ ባይቻል በቀጥታ ቁስሉ ላይ ብቻ ጫና በመፍጠር ባለሙያዎች እስኪደርሱ መጠበቅ ይቻላል። በመጀመሪያ እርዳታ አገልግሎት መስጫ ውስጥ ጥጥ እና ፋሻ ቁስሉ ሙሉ በሙሉ ያንን በመክተት ቁስሉን በሱ መሙላት ይኖርብናል። ያንን ካላገኘን በአካባቢያችን በሚገኝ ልብስ ሊሆን ይችላል፣ ሸሚዝ ሊሆን ይችላል፣ ካልሲ ሊሆን ይችላል ቁስሉ ውስጥ በመክተት ለሶስት እና ለአራት ደቂቃ ተጭኖ በመያዝ ደሙ መፍሰስ ማቆሙን ቼክ ማድረግ፣ ያ ካልሆነ በድጋሚ ጫና ማድረግ። በመጨረሻ የቆሰለው ቦታ በፋሻ ሙሉ በሙሉ መሸፈን፣ ሁለት እና ሶስት ዙር አካባቢ በፋሻ በመጠቅለል ቁስሉን መሸፈን። ፋሻውን ቼክ ማድረግ ያስፈልጋል። በዛ መሰረት በሙያ የሰለጠኑ እርዳታ የሚሰጡ ሰዎች እስኪመጡ ድረስ ህመምተኛውን በዛ መንገድ የደም መፍሰሱን ማቆም ይቻላል። ለበለጠ መረጃ የነፃ ትምህርት አሌክዛንድሪያ ስለሚሰጥ በዛ መሰረት የበለጠ ትምህርት መውሰድ ይችላሉ። ማህበረሰቡ እርዳታውን ይፈልጋል። ይህንንም ደግሞ ቫለንተር በማድረግ በፌስቡክ የሚሆን በተለያዩ መንገዶች ትምህርት በመውሰድ www.volunteeralexandria.org UHA በሚለውም ትምህርት በመውሰድ እና ስልጠና በመውሰድ እርዳታ ማድረግ ይችላሉ።